እኔ ሁሌም አዲስ ነኝ ለዛሬ። ዛሬ የኔ ቀን ነው። ከነገ ላይ አልበደርበትም፣ ምክንያቱም ነገ ለራሱ አዲስ ቀን ነውና። ዛሬም ማሰብ ዛሬም ነው። ዛሬም ማለም በሚችለው አቅም ማለም፣ መጣር በሚችለው አቅም ሁሉ መጣር። የኑሮን አስደሳች ክፍል ለማግኘት መጣር መፋለም። በተለይም ማመስገን ሲጨመርበት ቀኔ ብሩህ ይሆናል። ህይወት ሁሌም ደስታ፣ ሁሌም ሀዘን ብቻ አይደለችም። አንዳንዴ ከፍታ፣ አንዳንዴ ዝቅታ ታስተናግዳለች። አንዳንዴ ህይወት በፈተና ትሞላለች፣ አንዳንዴ ደግሞ በከፍተኛ ደስታ ትሞላለች። ስለ ሁሉ ተመስገን ማለት መልመድ። ስለ ከፍታው፣ ስለ ዝቅታው፣ ስለ ሀዘኑ፣ ስለ ደስታው ተመስገን ማለት ማመስገን መልመድ። አብዛኞቻችን ዛሬ ላይ ቆመን ከነገው ቀናችን ላይ እንበደራለን። ያ ማለት ደግሞ ዛሬንም ነገንም ማጨለም ማለት ነው። ለነገ አትጨነቁ ይላል ቅዱስ መጽሐፍ። አታስቡ ግን አይደለም። ስለዚህ እኔ ለነገ ያስባለሁ እንጂ አልጨነቅም። ብጨነቅስ ምን ልፈይድ? ነገዬንና ዛሬን ከማበላሸት ከማጨለም በቀር ማን ነው ከእናንተ መሃል ተጨንቆ ነገን ማስቀረት የሚችል? ቁመቱን ተጨንቆ መጨመር የሚችል? ለዛ ነው ለእኔ ሁሌም ዛሬ ቀኑ አዲስ ነው የምለው። እኔ ለዛሬዋ ቀን አዲስ ነኝ። የዛሬዋ ቀን ለእኔ አዲስ ነው። አዲስ ተስፋ፣ አዲስ እቅድ፣ አዲስ ህይወት፣ አዲስ ጅማሮ፣ አዲስ እድሜ። ሁሉም ነገር ነገ ሲሆን አዲስ ነው። ዛሬ ላይ የሚያበሳጨኝ፣ ዛሬ ላይ የሚያናድደኝን ዛሬ ላይ ትቼው መሄድ ነው የምፈልገው። ምክንያቱም ነገ አዲስ ቀን ነውና ዛሬን ነው መኖር የምፈልገው። እኔ ሁሌም አዲስ ነኝ ለዛሬ። ነገ ሁሌም አዲስ ነው ለኔ።